यह दिव्या नाव, यह एक जो प्यार से मुस्किन सुनाओ। በወልቂጤ የተጀመረው የሥራ ማቆም አድማ ለሰባተኛ ቀን ተካሄደ። በኢትዮጵያ የሚካሄደው ህዝባዊ ተቃውሞ ዛሬም ቀጥሏል። ንግስት ይርጋን ጨምሮ ሌሎች የህሊና እስረኞች ተፈቱ። በወልቂጤ የተጀመረው የሥራ ማቆም አድማ ለሰባተኛ ቀን ተካሄደ። ከሳምንት በፊት በወልቂጤ ከተማ የተጀመረው የሥራ ማቆም አድማ በዛሬው ዕለትም ቀጥሏል። በከተማው ካለፈው ሳምንት ጀምሮ በመካሄድ ላይ የሚገኘው አድማ የተለያዩ የወልቂጤ ወረዳዎችን ያካለለ እንደሚገኝ የገለጹት መረጃዎች በዛሬው ዕለት የንግድና የትራንስፖርት እንቅስቃሴ ተቋርጦ መዋሉም መረጃዎቹ ያክላሉ። ዛሬ ማክሰኞ የካቲት 13 ቀን 2010 የከተማዋ መንገዶች ጭር ብለው የዋሉ ሲሆን በተለያዩ የከተማዋ ክፍሎች የሚገኙ የመኪና መመላለሻ አውራ ጎዳናዎች ደግሞ በጎማና በእንጨት ተዘጋግተው እንደነበር ለማወቅ ተችሏል። በወልቂጤ ያለማቋረጥ በመካሄድ ላይ የሚገኘውን የሥራ ማቆም አድማ ተከትሎ የጸጥታ አካላት ወደ ከተማዋ እንዲገቡ መደረጉን ነዋሪዎች ይገልጻሉ። በከተማዋ መንገዶች ላይ የፌደራል ፖሊሶችና የአጋዚ ወታደሮች ሲንቀሳቀሱ ማየታቸውን የሚገልጹት እነዚሁ ነዋሪዎች አድማቸውን ተብለው የታሰሩ ወጣቶች መኖራቸውንም ተናግረዋል። አድማው ከተጀመረበት ያለፈው ሳምንት ጀምሮ እስካሁን ድረስ ምን ያህል ሰዎች እንደታሰሩ ባይታወቅም አመስ ከስከሳቸዋል በሚል ሰበብ ለእስር የተዳረጉ በርካታ ነዋሪዎች እንደሚገኙ ምንጮች ይጠቁማሉ። በእስር ላይ የሚገኙ የህሊና እስረኞች እንዲፈቱ አገዛዙ ስልጣን እንዲለቅ በጉራጌም ሆነ በሌላው የኢትዮጵያ ህዝብ ላይ የተፈጸመ የሚገኘው ግፍ እንዲቆም እንዲሁም ሌሎች ጥያቄዎችን በማቅረብ ላይ የሚገኘው የወልቂጤ ህዝብ በቀጣይ ጊዜም ሰላማዊ ትግሉን አጠናክሮ እንደሚቀጥል ተነግሯል። በደቡብ ክልል ጉራጌ ዞን በመትገኘው ወልቂጤ ከተማ እንደሌላው የኢትዮጵያ ህዝብ ሁሉ ያገዛዙ ጭቆና ሰለባ መሆኗ ይታወቃል። የከተማዋ ህዝብ ለታይ ኑሮን በድሎ 7 ቀን ሙሉ የሥራ ማቆም አድማ ያደረገው ከህዋት አምባገነናዊ ስርዓት ለመገላገል እንደሆነ የትግሉ ባለቤት የሆኑ ነዋሪዎች ተናግረዋል። የከተማዋ ህዝብ ለ7 ተከታታይ ቀናት ያለመሰልቸት የሥራ ማቆም አድማ ማካሄዱ ስልጣን ላይ በሚገኘው አገዛዝ በእጅጉ መንገሽገሹን ያመላክታል ሲሉ አድማውን የሚከታተሉ አስተያየት ሰጪዎች ተናግረዋል። በኢትዮጵያ የሚካሄደው ህዝባዊ ተቃውሞ ዛሬም ቀጥሏል። በሀገር ውስጥ እየተካሄደ ያለው ህዝባዊ ተቃውሞ ዛሬም ቀጥሏል። በመረጃዎች ገለጻ በአማራና ኦሮሚያ ክልል የተለያዩ የሰላማዊ ትግል ስልቶች ሲተገበሩ ውለዋል። በአማራ ክልል ትናንት የተጀመረው የሥራ ማቆም አድማ ዛሬም ቀጥሏል። በጎንደርና ባህር ዳር መደበኛ እንቅስቃሴዎች ተገደው ውለዋል። በኦሮሚያ ክልል ኢሊባቡር ከተማ ደግሞ ህዝብ አደባባይ ወጥቶ ሥርዓቱን ሲቃወም የዋለ ሲሆን በሰልፉ ላይም ጸረ ህዋት የሆኑ መፈክሮች ሲደመጡ እንደነበር መረጃዎች ገልጸዋል። በአማራ ክልል ለ3 ቀናት የሚቆይ የሥራ ማቆም አድማ መጀመሩን ትናንት መዘገባችን የሚታወስ ሲሆን አድማው ዛሬ ማክሰኞ ለ2ኛ ቀን ቀጥሎ በጎንደርና ባህር ዳር የሥራ እንቅስቃሴዎች ተቋርጠው መዋላቸው ታውቋል። አድማው ይበልጡኑ ሲተገበር የዋለው በጎንደር እንደሆነ የጠቆሙት መረጃዎች አድማው በባህር ዳርም በከፊል ሲካሄድ እንደዋለ የመረጃዎቹ ገለጻ ያስረዳል። በጎንደር ከተማ የንግድም ሆነ የትራንስፖርት እንቅስቃሴዎች ሙሉ በሙሉ በሚባል መልኩ የቆሙ ሲሆን በከተማዋ የሰፈሩ የጸጥታ ኃይሎችም የተዘጉ የንግድ መደብሮችን በኃይል ለማስከፈት ሲሞክሩ እንደነበር ተነግሯል። በባህር ዳር ከተማ በከፊል የተካሄደውን የሥራ ማቆም አድማ ተከትሎ የጸጥታ ኃይሎች የተዘጉ የንግድ መደብሮችን ለማስከፈት ኃይል በመጠቀማቸው የተወሰኑ ሱቆች ሊከፈቱ ችለዋል ብለዋል።
ሆኖም በኃይል የተከፈቱ ሱቆች ከጥቂት ሰዓታት በኋላ ግን መልሰው መዘጋታቸውን መረጃዎች ጠቁመዋል። በባህር ዳር አድማ ያደረጉ በርካታ የንግድ መደብሮች መታሸጋቸውንም መረጃዎቹ ያክላሉ። እንደ ባህር ዳር ሁሉ በጎንደር ከተማም ወታደሮች መሰማራታቸው የተነገረ ሲሆን በሁለቱም ከተሞች ጥብቅ ቁጥጥር እየተደረገ እንደሚገኝም ታውቋል። ህዝባዊ የሥራ ማቆም አድማ የተጠራው ለሶስት ቀናት በመሆኑ አድማው ነገ ረቡዕ የካቲት 14 ቀን ቀጥሎ እንደሚውል ለማወቅ ተችሏል። በሌላ በኩል በኦሮሚያ ክልል ሊባቡር ከተማ የተካሄደው የዛሬው ህዝባዊ ተቃውሞ በርካታ የከተማ ነዋሪዎች የታደሙበት እንደነበር ታውቋል። በከተማዋ ወጣቶች በተጠራው በዚህ የተቃውሞ ሰልፍ ላይ የህዋት አገዛዝ ከስልጣን እንዲወርድ የተጠየቀ ሲሆን እስካሁን ያልተፈቱ የፖለቲካ እስረኞች እንዲፈቱም ሰልፈኞቹ ጥሪ አድርገዋል። በኦሮሚያም ሆነ በአማራ ክልል በተለያየ ሰላማዊ ትግል ስልት የተካሄዱ ህዝባዊ ተቃውሞች ህዝብ በህዋት መተዳደር እንዳንገፈገፈው የሚገልጹ የተቃውሞ መልእክቶች ተላልፈውባቸዋል። በኢትዮጵያ ከቀናት በፊት የአስቸኳይ ጊዜ አዋጅ ቢታወጅም በተለያዩ የሀገሪቱ ክፍሎች የሚካሄደው ህዝባዊ ተቃውሞ ግን አሁንም እንደቀጠለ ይገኛል። ንግስት ይርጋን ጨምሮ ሌሎች የህሊና እስረኞች ተፈቱ። በዛሬው ዕለት ንግስት ይርጋን ጨምሮ ሌሎች የህሊና እስረኞች መፈታታቸው ታወቀ። በህዝባዊ ተቃውሞ አጣብቂኝ ውስጥ የወደቀው ስርዓቱ የህሊና እስረኞችን መፍታት መጀመሩ ይታወቃል። በዚህም መሰረት ያለምንም ማስረጃ ታስረው የፖለቲካ ክስ ከተመሰረተባቸው ሰዎች መካከል ከፊሎቹ በዛሬው ዕለት መለቀቃቸው የታወቀ ሲሆን በቀጣይ ቀናትም ሌሎች የህሊና እስረኞች ከእስር ይወጣሉ ተብሎ ተጠብቋል። አገዛዙ እስረኞችን ለመፍታት ቢገደድም የታሰሩትና የተፈቱት የህሊና እስረኞች ቁጥር ተመጣጣኝ ባለመሆኑ ቀሪ እስረኞች እንዲፈቱ ጥሪ እየቀረበ ይገኛል። ወይዘሪት ንግስት ይርጋን ጨምሮ ዛሬ ከእስር የተለቀቁት የህሊና እስረኞች ቁጥር ምን ያህል እንደሆነ ለማረጋገጥ አልተቻለም። የዛሬ 2 ዓመት ገደማ በአማራ ክልል ጎንደር ከተማ ተካሄዶ በነበረው ህዝባዊ ተቃውሞ ላይ የተቃውሞ ድምጽ ያሰማችው ንግስት ይርጋ ሰልፉ በተካሄደ በቀናት ውስጥ ለእስር መዳረጓ ይታወሳል። እሷን ጨምሮ በተመሳሳይ ጊዜ አብራት የታሰሩ ወጣቶች አመስ ቀስቀሳቸዋል በሚል ሰበብ የሽብር ክስ ተመስርቶባቸው ጉዳያቸውን በፍርድ ቤት ሲከታተሉ የነበረ ሲሆን በእስር ቤትም የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበር ሲናገሩ ቆይተዋል። ንግስት ይርጋ በቤተሰብ እንዳትጠየቅ ከመደረግ ጀምሮ በዘር ላይ የተመሰረተ ስድብና ትንኮሳ ይደርስባት እንደነበር ፍርድ ቤት በቀረበች ቁጥር ስትናገር ቆይታለች። ዛሬ ከተፈቱ ሰዎች በተጨማሪ ትናንት ሰኞ የካቲት 12 ኮሎኔል ደመቀ ዘውዱን ጨምሮ ጥቂት ሰዎች ከእስር መለቀቃቸው መዘገባችን ይታወሳል። በእነ ብርጋዴር ጀነራል ተፈራ ማሞ መዝገብ የመፈንቅለ መንግስት ሙከራ አድርጋችኋል ተብለው የተከሰሱ የጦር መኮንኖች እንደሚፈቱ አርብ የካቲት 9 ቀን 2010 ተገልጾ ነበር። ሆኖም እስካሁን ድረስ ከመካከላቸው የተፈታ ሰው አለመኖሩን ለማወቅ ተችሏል። አገዛዙ አሁንም በእስር ላይ የሚገኙ የህሊና እስረኞችን በአስቸኳይ እንዲፈታ ህዝባዊ ግፊት እየተደረገበት እንደሚገኝ ይታወቃል። ይህ የናንተው የኛው ድምጽ ሆነው ቢቢኤን ነው። በመጨረሻም ከምንጮቻችን የደረሱን አጫጭር ዜናዎች አሉ። በቅሊንጦ ቃጠሎ የተከሰሱት ወንድሞቻችን ላይ በቅሊንጦ ማረሚያ ቤት ከፍተኛ በደል እየተፈጸመባቸው እንደሆነ ታውቋል። ቅሊንጦን አቃጥላችኋል በሚል በሐሰት ተወንጅለው በእስር ላይ በሚገኙት ላይ ደህንነቶች ባሳለፍነው እሁድ ማስፈራሪያ ዛቻ እንዳደረጉባቸውና በተለያየ ዞን እንደበተኗቸው ታውቋል። ዞን ከተቀየሩት ወንድሞች ውስጥ ፍጹም፣ ከድር፣ ሻሃቡዲን እና ዑመር እንዲሁም ኢብራሂም ናቸው። የቃሊቲ ፖሊሶች ከፍተኛ ማስፈራሪያ እንደፈጸሙባቸውም ታውቋል። በተለይ ግርማ የተባለ ደህንነት የቅሊንጦ ፖሊስ ወጣቶቹ ላይ ዛቻ እንደፈጸመ ታውቋል። ከዛቻና ማስፈራሪያ በኋላ በቅሊንጦ በተለያዩ ዞኖች እንደበተናቸው የታወቀ ሲሆን ፍጹም በዞን 1፣ ከድር በዞን 2፣ ሻቡዲን ኢብራሂም ዑመር ደግሞ ወደ ዞን 3 እንደተዛወሩ ታውቋል። ተጨማሪ መረጃዎች እንደደረሱን እናቀርባለን።
ለኡስታዝ አህመዲን ጀበል በጅማ የሚደረገውን አቀባበል ተመልክቶ የደረሰን ማስታወቂያም አለ። የህዝብ ሙስሊሙ መፍትሄ አፈላላጊ ኮሚቴ የህዝብ ግንኙነት ኃላፊ ኡስታዝ አህመዲን ጀበል በመጪው ቅዳሜ ወደ ትውልድ ሀገሩ ጅማ የሚያቀና ሲሆን በጅማ ከተማ ስታዲየም እሁድ ጠዋት የጅማ ከተማና በዙሪያዋ ባሉ ወረዳዎች ህዝብ ከፍተኛ አቀባበል ይደረግለታል። እንግዲህ ይሄን የሰማችሁ በጅማና ከባቢያ የምትነሩ የህዝብ ሙስሊሙ እንዲሁም የ ጣራ ወያኔ ትግል አራማጆች በሙሉ ለኡስታዝ አህመዲን ጀበል ደማቅ አቀባበል እንደምታደርጉለት ተስፋ እናደርጋለን። ክብሯትና ክብሯን የቢቢኤን አድማጮቻችን የዕለቱ ዜናዎች እስካሁኑ ነበሩ። በመቀጠል ሳምንታዊውን የከሰሞኑ ፕሮግራም መንሱርና ኸሊል ይዘውላችሁ ይቀርባሉ። ከፕሮግራሙ ጋራ መልካም ቆይታ እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የእስላም መንከት በጣም ያስቆጣችሁ የአህባሽ ማሽከብከቡ በቅርብ ታያችሁ ልጆች ተደራርተው ያለ እንዳይ ሰብዛቢ እውቀት ካገኙባተው ወልያ ግቢ ከሰሞኑ ዘኖ ተደራርተው ያለ እንዳይ ሰብዛቢ እውቀት ካገኙባተው ወልያ ግቢ ከሰሞኑ አድማጮቻችን የሳምንታዊው የከሰሞኑ ፕሮግራማችን ነው። በዚህ ሳምንታዊ የከሰሞኑ ፕሮግራማችን ሰሞኑን የተካሄዱ አንኳር ጉዳዮችን ለእናንተው ለአድማጮቻችን በውይይት መልክ የምናቀርብበት ክፍለ ጊዜያችን ነው። የከሰሞኑ ተወያይ ባልደረባዬ አጠገብ ይገኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ለዛሬው የከሰሞኑ ፕሮግራማችን ግዘን የሆነና አለበለን ያዝነው አንኳር ጉዳይ በርካታ ነው። መሰረታዊ ጉዳዩ መሰረት የፕሮግራማችን መሰረታዊ የዛሬ ፕሮግራማችን ስፋይናል ኮርዱ የሀገራችን ወቅታዊ ሁኔታ ነው። ያንን መሰረት አድርገን የኢትዮጵያ ሙስሊሞችን ጉዳይ ከኡስታዞቻችን ከተመረጡት ኡስታዞቻችን ጋር በማገናኘት የምናያቸው ጉዳዮችም ይኖራሉ። በእዝኒላ ወደ ዋናው ጉዳይ ስንገባ በኢትዮጵያ ውስጥ የመጀመሪያ ፕሮግራም ብለን የያዝነው የጠቅላይ ሚኒስትር የስራ መልቀቅ ጥያቄ እና የአስቸኳይ ጊዜ አዋጅ ደነጋገ። እነዚህ መሰረት አድርገን ነው ሌሎቹንም ለማየት የምንሞክረው። በኢትዮጵያ ውስጥ የነበረው ወይም ከወያኔ ቡድን ከጫካ ተነስቶ ባልጠበቀው ባልገመተው ባልጠረጠረው መልኩ ቤተ መንግስት በምዕራባውያኖች በነ ሄርማን ኮሄንና በነ ክሊንተን ድጋፍ ዘው ብሎ ሲገባ ጀምሮ የነበረው የወያኔም እንዲሁም ኢትዮጵያን በመምራት ላይ ቅብ ያለው ማቹ ጠቅላይ ሚኒስትር መለስ ዜናዊ ነበር። መለስ ዜናዊ በመጀመሪያ የሽግግር መንግስቱን በፕሬዝዳንትነት መራ። በሽግግር መንግስት ወቅት ምርጫ ከመደረጉ በፊት ለምርጫ ይጠቅሙኛል የሚላቸውን ነገሮች ማንኛውንም ይጠቅሙኛል ያላቸውን ነገሮች አዘጋጀ። ህገ መንግስቱ ተቀረጸ። ከዚህ ቀደም በውጭ ሀገር ጋዜጠኞች የቀረበለትን ጥያቄ የምናስታውሰው ነው። የቅንጅት አመራሮች ምርጫ ተጭበርብሮብናል ባሉበት ወቅት ምርጫ ቦርድ አሸናፊውን የአሸናፊውን ውጤት አዘግቼ ነው የምናገረው ባለበት ጊዜና የወያኔን አሸናፊነት ባወጀበት ወቅት ችግርና ውዝግቦች ሲፈጠሩ ከውጭ ሀገር የመጡ ጋዜጠኞች አንድ የውጭ ሀገር ጋዜጣ ለመለስ ዜና ያቀረበለት ጥያቄ ምርጫ ቦርድን ማን ነው ያቋቋመው የሚል ጥያቄ ነበር። የመለስ ዜናዊ መልስ ምርጫ ቦርድን ያቋቋመው የኢፌዴሪ የኢትዮጵያ ፕሬዚዳንት ነበር። ምርጫ ቦርዱ መቼ ተቋቋመ? በሽግግሩ ወቅት ማን አቋቋመው? ፕሬዚዳንቱ በሽግግሩ ወቅት እሱ ምንድነው ስልጣኑት? ፕሬዚዳንት
የሚገርም መልስ ነው። ማናቋቋመው አለው። መች ተቋቋመ? በሽግግር ወቅት ማናቋቋመው አለው። ፕሬዚዳንቱ ሆኖ መለሰ። መለስ ዜናዊ በሽግግር ወቅት የእርሶ ስልጣን ምን ነበር አለው። ፕሬዚዳንት አለው። የዚህን ጊዜ ራሶት ያቋቋሙትን ምርጫ ቦርድ ነው ማለት ነው፣ ገለልተኛ ነው ብለው ተቀብላቸው ተቀበሉ ብለው ተቃዋሚዎችን እያስገደዷቸው ያሉት ብሎ ሲጠየ መለስ ዜናዊ ወያኔ ስልጣን ላይ እንዲቆይ የሚያስችለውን ነገር በሙሉ ቀርሷል። መስራት አለብኝ ብሎ የሚያምናቸው ጉዳዮች ነበሩ። ዛሬ የፈነዱ ዛሬ በየቦታው እየተንጣጡ እየተበጣጠሱ ያሉት ጉዳዮች በሙሉ መለስ ዜናዊ የቀመራቸውና ተንከባክቦ የያዛቸው ጸረ ኢትዮጵያና ጸረ ሕዝብ እንቅስቃሴዎች ናቸው። እነዚህ የተቀበሩ መለስ ዜናዊ የቀበራቸው ፈንጂዎች ናቸው። ቋንቋን መሰረት አድርጎ ግጭት እንዲፈጠር ያደረገው ከሶማሌ ክልል ጀምሮ በሶማሌ ክልል ላይ የሚመርጣቸው የሚመድባቸው የክልል መንግስታት ወይም የክልል ፕሬዚዳንት ሆነው የሚመረጡ ሰዎች ኢትዮጵያዊነት ስሜት ፈጽሞ የሌላቸው ሎሌዎች እንዲሆኑ አድርጓል። በርካታ ችግሮችን ፈጥሯል። ኢትዮጵያዊነት ስሜት በማይንጸባረቅበትና ታይቶ በማይታወቅ ሁኔታ ከሶማሊያ በተፈናቀሉት አካላቶች በተፈናቀሉት ኢትዮጵያውያኖች ምክንያት የሶማሌ ክልል መንግስት ለፍርድ ሊቀርብ በተገባ ነበር። የወያኔን ስርዓት መቃወም አለብን፣ አንፈልግም። ወያኔ በክልላችን ላይ እሱ እንደሰው ሊያዘን አይገባም። የእኛ ክልል የኢትዮጵያውያኖች ነው እንጂ የወያኔ ቁንጮ ባለስልጣናቶች የኮንትሮባንድ መመላለሻና መፈንጫ አይሆንም ብሎ አካባቢውን ቢጠብቅ ኖሮ ባታሊዮን ጦር ይታዘዝለት ነበር። ተይዞ ተጠፍሮ ወደ እስር ቤት እንዲወርድ ያፈናቀለው የኦሮሞን ህዝብ ስለሆነ ይህ የህዝብ ለህዝብ ግጭት የመለስ ዜናዊ ቀመር ይህ ይደገፋል። ይህንን ማድረግ ነው ታታሪነት በወያኔ ዘንድ ህዝበኝነት አይደለም። በወያኔ ዘንድ ታታይነት ህዝብ ላይ ጫና መፍጠር ነው። አንደኛው ህዝብ ከአንደኛው ጋር እንዲለያይ ማድረግ ነው። አንተ የራስን ክልል ከሌሎች ነጥለህ የብቻ ማድረግ ነው። ሌሎች በዛ ክልል ላይ ማንም እንዳይጠቀምበት ማድረግ ነው፣ ከወያኔና ከወያኔዎች በስተቀር። ይህ እኮ ግልጽ ያለ የቀኝ ግዛት ስትራቴጂ ነው። አበት አንድነትን የሚፈራው እኮ ቀስቀኝ ገዢ ነው፣ የስልጣን ጥመኛ አይደለም። ኢትዮጵያውያኖች በአብዛኛው ወያኔ ስልጣኑን ለማደላደል ወያኔ ስልጣኑን ስለሚወድ ወያኔ የስልጣን ጥም ስላለው እንደዚህ አይነት ፍሬ ከርስኪ ወሬ ነው የሚያወሩት። የስልጣን ጥም የሌለው ማንም የለም። ምዕራባውያኖች ኦባማ ከስልጣን ሲወርድ አቅሰዋል። በጣም ሰልጥነናል ያሉት። ቡሽ ከስልጣን ሲወርድ ተክዟል። ክሊንተን ከስልጣን ሲወርድ አዝኗል። እያጨበጨበ እየጨፈረ የወረድ የለም። ስልጣን የማይወድ ክብር የማይወድ የለም። ስልጣን መውደድ ክብር መውደድ ሌላ፣ ሀገርና ህዝብን መፍጀትና ማጥፋት ሌላ። እነዚህ ሁለቱ በፍጹም አይገናኙ። ስለዚህ አንድ ሰው ኢትዮጵያዊ ሆኖ ስልጣኑን ስለወደደ ኢትዮጵያውያኖች በሙሉ ተለያይተው በቋንቋ ተበታትነው በብሔር ተናቁረው አንድነታቸው ተፋልሶ ነገ ጦር ሊያማዝዛቸው ደም ሊያፋስሳቸው አንገት ሊያሞሻልቃቸው እነሱንም ሀገራቸውንም ሊያጠፋቸው የሚችል ሴራ የስልጣን ጥመኛ ስለሆነ ብቻ አይቀምርም። ይህን የሚል ካለ እብድ ነው። በርካታ አምባገነኖችን አይተናል። አፍሪካ በርካታ አምባገነኖችን አስተናግዳለች። የአምባገነኖች ባህሪ የታወቀ ነው። ስልጣናቸውን የነጥቃቸው የሚመጣን አካል ያስራሉ፣ ይገዛሉ። በስልጣን ላይ አይደራደሩም። ሀገራቸውን ግን ይወዳሉ። አምባገነኖች ሀገራቸውን ደግሞ አስገፉ፣ ሀገራቸውን ደግሞ ለሌሎች አሳልፈው አይሰጡም። ስለዚህ አምባገነኖች ከስልጣናቸው የሚሻማቸው ሲመጣ ለመግደል ለማሰር የሚነሱት ከእኔ በላይ ለዚች ሀገር ፍቅር ያለው የለም ብለው የሚያስቡ እስከሚመስሉ ድረስ በሄደ ሁኔታ ነው። እኔ ነኝ ለዚች ሀገር ከልብ የማስበው፣ ለዚች ሀገር የሚያስብ ሌላ ሰው የለም። እኔ ነኝ ለዚች ሀገር የምቆረቆረው፣ ለዚች ሀገር የሚቆረቆር የለም የሚል ስሜት ያላቸው ይመስላል። ሀገርን እያሳተኩ ነው።
ሰዎችን የሚገድሉት ሀገራቸውን ደግሞ ባለማስደፈራቸው በሀገራቸው ላይ ባላቸው አቋም ሀገር ወዳዶች ናቸው። አሳልፎ አይሰጡም። ከእንግሊዝ ጋር በርካታ ፍልሚያ አድርገዋል። ከፈረንሳይ ጋር በርካታ ፍልሚያ አድርገዋል። ነፃ ለመውጣት አፍሪካውያኖች እስኪ እንመልከት። እነ ዚምባብዌን እነ ደቡብ አፍሪካን እንመልከት። ከነጮች ነፃ ለመውጣት የከፈሉትን መስዋዕትነት። ስለዚህ የእነ ፒተር ቦታን ስንመለከተው የደቡብ አፍሪካውን ሁኔታ ስናየው ምን ያዋጣዋል? ደቡብ አፍሪካን ይፈልጋታል። ደቡብ አፍሪካ ላይ ደግሞ እነሱ ስልጣን ይዘው መቆየት ይፈልጋሉ። ለምንድን ነው? የደቡብ አፍሪካ ዜጎች አይደሉ መጤዎች ናቸው። እዛ የተወለዱ ልጆቻቸው ደቡብ አፍሪካ ሊሆኑ አባቶቻቸው አቶቻቸው ደማቸው ደቡብ አፍሪካ ላይ አይደለም መጤዎች ናቸው። ደቡብ አፍሪካ የጥቁር ሀገር ናቸው። ስለዚህ እነዚህ ሰዎች በሰው ሀገር ነው የመጡት። በሰው ሀገር ስለመጡ ምንድን ነው ማድረግ ያለባቸው? የመጀመሪያው በጥንካሬ መጨፍጨፍ ነው። ደቡብ አፍሪካዎችን ፈርተው አንገታቸውን ደፍተው ተንቀጥቅጠው እንዲኖሩ። ሁለተኛ ምንም አይነት የመሳሪያ ምንጭ እነሱ እጅ እንዳይደርስ ማድረግ ነው። መሳሪያ ካገኙ አይቻልም ብለው ይነሳሉ። ይህንንም አድርገዋል። ሶስተኛ ኃይል እንዳይኖራቸው መከፋፈል መበታተን ነው። መሪዎቻቸውን ማሰር ነው። ኢትዮጵያ ውስጥ ያደለም እዚህ ያለው መሳሪያ ነው ያለው። የኦሮሚያ ክልል ፕሬዚዳንት አለው፣ ፖሊስ አለው፣ ልዩ ኃይልም ሊኖረው ይችላል። መሳሪያ አለው በቂ። አንድ ታንክ አለ በኦሮሚያ ክልል መስተዳደር እንጂ ወታደራዊ ካሚዮኖች አሉ የሉ? የአማራ ክልል አለው የለው? የደቡብ ክልል አለው የለው? የሶማሌ ክልል አለው የለው? የትግራይ ክልል አለ? የመሳሪያ ክምችት ኦህዴድ እንደ ድርጅት ተቀምጧል። ብአዴን እንደ ድርጅት ተቀምጧል። ሌሎችም አጫባሪ ድርጅቶች ተቀምጠዋል። አላቸው እንደ ወታደር ኃይል የላቸውም። በምን ነው የሚጠሩት? የሀገር መከላከያ። መከላከያውን ማን ነው የሚያዘው? ስራች ፈርገሳ አሁን በመከላከያው ላይ ስልጣን አለው። አዋጁን እንዳወጀ ጆሮን አንቀጠለው እስር ቤት ሊከቱት ይችላሉ። እንኳን በኢትዮጵያ ላይ በራሱ ላይ እንኳን ዋስትና የለው። ለራሱ መብት የለው። ይህ መቀለጃ መሆን ነው። ዋና ዋና ቁልፍ ቦታን ይዘህ ሌሎች እንዲናገሩ ማድረግ፣ ስልጣን የሌለህ መምሰል፣ ከጀርባ መሆን። ከዛ በኋላ ህዋት ይነሳ ሲባል ከባድ ችግር መፍጠር። ኢትዮጵያ ውስጥ ያለው ህዝብ መናቅ ነው። ለምንድን ነው ህዋት የሚሰበሰበው? በሀገሪቷ ላይ ፓወር የለኝም ብሏል። ለማን ነው የሚሰበሰበው? ስለ ሀገሪቷ ጉዳይ መሰብሰብ ያለበት በሀገሪቷ ላይ ፓወር ያለው ነው። በሀገሪቷ ላይ በሀገሪቷ ዕጣ ፈንታ ላይ መወሰን የሚችል አቅም ያለው ነው። ህዋት ተሰበሰበ። በጣም የሚገርም ነው። ተሰበሰበና አባላቶቹን አሰናበተ። የሚፈልጋቸውን አስቀመጠ። በሀገሪቷ ላይ ስላለው ነገር ተነጋገረ። የራሱን ውሳኔ አስቀመጠ። በዚህ አቅጣጫ እኛ በምንፈልገው አቅጣጫ ነው የሚሄደው ሀገሪቷ አለ። ኦህዴድ ተሰበሰበ። የራሱን አባላቶች የፈለገውን አይሆንኝም ያላቸውን አባረረ። ውሳኔ አስቀመጠ። ባሌናውን ስብሰባ ላይ ነው። በረከት ስምኦን እንደ ቂጣ እያገላበጠው ነው። ኤርትራውን የአማራውን ድርጅት። እሺ፣ ሌላውስ? ደቡብ ተሰበሰበ እንዴ? በአገሪቷ ላይ አቅጣጫ አስቀመጠ እንዴ? የራሱን ድርጅት ፈተሸ እንዴ? የሰማዋለ ያስታወሰዋለ የለም። ሶማሌ ተሰበሰበ እንዴ? ስለዚህ እዚህ ጋር ፓወር አለ። እነዚህ ሁሉ ድርጅቶች አስቀምጦ የሚያዛቸውና እንደፈለገ የሚቆርጥባቸው ንብረታቸው ድርጅቶችን አስቀምጦ ኢትዮጵያን መግዛት ነው የህወሓት ስትራቴጂ። ስለዚህ መከላከያ የጦር ኤታማዦር ሹሙ ወያኔ ነው። ስለዚህ መከላከያ ሚኒስትሩ ቢሮ ውስጥ ይቀመጥ። ከወታደር ጋር ምንም ግንኙነት የለው። እዛው በተቀመጠበት ቢሮ ሊቆለፍበት ይችላል። አንዳችም ነገር መፈጸም አይችልም። ስለዚህ ወደ ቀኝ ግዛት ስራ ስንሄድ ደቡብ አፍሪካ ላይ የነበረው ሁኔታ ኢትዮጵያ ላይ ቆለጭ ብለው ይታያል። ሌሎች ትጥቅ እንኳን እንዳይኖራቸው ማድረግ ሌሎችን መስጋት ነው። አንተ ሌሎችን ከሰጋ ማንን ነው የምታስታጥቀው? ሌሎች ኢትዮጵያውያኖችን ከበራ በሌሎች ኢትዮጵያውያኖች እጅ መሳሪያ እንዳይገባ ካደረክ፣ ኃይል እንዳይኖራቸው ካደረክ፣ ኃይሉን አንተን የሚጠብቀህ አንተን የሚከላከልልህና እነዚህ የምትፈራቸውን ኃይሎች የሚደቁስልህ ኃይል ማን ነው ሊሆን የሚችለው? ጥያቄ ነው። ስለዚህ ይህንን የሚያደርግለት አጋዚ ተብሎ የሚጠራው የትግራይ ተወላጆች ሰበሰበ። ይህ ታንክ
ከከባድ ከባድ መሳሪያ መትረየስ ትልልቅ የጦር ሜዳ መሳሪያዎችን ሳይቀር በትጥቅ ደረጃ ይዞ ንጹሐን ዜጎችን ለመቀጥቀጥ የሚወጣ ቡድን ነው። ወታደራዊ ማቴሪያሎች በአጠቃላይ በዚህ ቡድን ስር የተከማቸ ነው። ይህንን ቡድን ማን እንደሚያዘው የሚያቀልም መከላከያ ሰራዊት የሚባልም አይደለም። የኢትዮጵያ ወይም ደግሞ የክልልም የፌዴራልም ፖሊስ አይደለም። አጋዚ ተብሎ ለብቻ ተሰይሟል። ይህን የኢትዮጵያ ሕዝብ ያውቀዋል። ምን ማለት ነው አጋዚ? ከቸው እንኳን ምን እንደሆነ አናውቅም። ኢትዮጵያውያን አጋዚ የሚባል ስያሜ ምን እንደሆነ አያውቁም። ነገር ግን ለትግሬ ወጥቶ ስያሜው ምን እንደሆነ ይገባቸዋል። ፍቸውን ትርጉሙን ያውቁታል። አጋዚ የሚባል ስለዚህ ይህ ሞዴል ማን የሚያቋቋመው ለማን ጥቅም ተብሎ የተቋቋመ ነው? መቼ ከኢትዮጵያ ሕዝብ ጋር ቆሞ የታየ ነው? የለም። ስለዚህ የወታደራዊ ኃይልን መከላከያ ሰራዊቱን ክላሽ አስታጥቀ የሀገር መከላከያ ሰራዊቱን ክላሽ ነው የምትሰጠው። ክላሽ በክላሽ ይከላከል አፈር ከደሜ ጋር ስለ የትኛው ሀገር ነው? የትኛውም የውጭ ጠላት መጥቶ አይወረንም። የሚፈልገው ይሰጠዋል። መሬት የሚፈለገው ይሰጠዋል። ድንበር ነው የሚፈልገው ይከፈትለታል። ችግር የለም። ምክንያቱም ሀገሪቷ መንግስት አልባ ነች። በቀኝ ግዛት ስር የተያዘ ሀገር መንግስት የለውም እና ኢትዮጵያን በቀጥታ ስናየው በቀኝ ግዛት ተይዛ ያለች ሀገር ነች። ይች በቀኝ ግዛት ተይዛ ያለች ሀገር ከቀኝ ግዛት ውጭ ነች ለማለት በርካታ አውደልዳይ ኢትዮጵያውያንን ያሉ አካላቶች ለነዚሁ ቀኝ ገዢዎች ተቀጥረው ኢትዮጵያ ውስጥ ልማት እንዳለ፣ ኢትዮጵያ ውስጥ ዲሞክራሲ እንደሰፈነ፣ ኢትዮጵያ ውስጥ የእያንዳንዱ ግለሰብ የነፍስ ወከፍ ገቢ እንዳደገ፣ ኢትዮጵያ በብልጽግና መሄዷን እንዲሁም በዓለም ላይ ትኩረት እየሳበች ያለች ሀገር መሆኗን በተደጋጋሚ ከትንሹ ጋዜጠኛ እስከ አውራው ጋዜጠኛ፣ ከትንሹ አውደልዳይ ካድሬ እስከ አውራው ካድሬ፣ ከትንሹ አውደልዳይ የጣ ባለስልጣን እስከ ላይ አውራው ባለስልጣን ድረስ የኢትዮጵያን ሕዝብ ለማስረገጥ፣ ኢትዮጵያን ለማስደማት፣ የኢትዮጵያን ሕዝብ ለመቅበርና እነዚህን ቀኝ ገዢዎች ለማክበር በርካታ ፕሮፓጋንዳዎች፣ በርካታ የድርጊት እንቅስቃሴዎች ታይተዋል። የኢትዮጵያ ሕዝብ ደም እያለቀሰ፣ የኢትዮጵያ ሕዝብ ዋስትና እያጣ፣ የኢትዮጵያ ሕዝብ መሬቱ እየተቸበቸበ እንጦርንጦስ እየተጣለ እያዩ፣ የኢትዮጵያ ሕዝብ በክራውድድ በሆኑ ህጎች አሰቃቂ፣ አስጨናቂ፣ የማያፈናፍኑ ህጎች ተጠፍሮ አንድም ቀን በአንድም ዕለት ይህ እኮ ህዝቡን የሚያጨናንቅ መመሪያ ነው፣ እንዴት አድርገን ነው ወደ ህዝቡን የምናወርደው የሚል አንድ እንኳን ጠፍቶ እያንዳንዱ ወያኔ የፈቀደው መመሪያ ህዝቡን ደም እያስተፉ ሲያስፈጽሙ የቆዩበት ሁኔታ ነው ያለው። እነዚህ ነገሮች የኢትዮጵያን ህዝብ አንገፈገፉት። የኢትዮጵያ ህዝብ እንደ ህዝብ መረረው። የኢትዮጵያ ህዝብ እንደ ህዝብ ሰለቸው። የኢትዮጵያ ህዝብ ከአቅሙ በላይ ሆነበት። አንገቱን አቆለመሙ። ጫንቃውን ሰበረው። አልቻለም። ስለዚህ ይህንን ሸክም ማራገፍ አለበት። ይህንን ሸክም ለማራገፍ የሚጠብቀው ወይ ሸክሙን ማራገፍ ነው ወይ መሞት ነው። ስለዚህ ይህንን ሸክም ተሸክሜ መጓዝ አልችልም፣ አልዘልቅም። ሸክሙ ላይ እንዳለ መሞት አልፈልግም። ብሞት እንኳን ሸክሙን አውርጄ ነው የሚል አቋም ይዞ ሸክሙን ለማውረድ ከዳር እስከ ዳር እንቅስቃሴ ጀመረ። ይህ የህዝቡ እንቅስቃሴ በፖለቲካ ውስጥ ለውጥ ፈጠረ። ቀኝ ገዢው የኮተኮተና ያሳደጋቸው ድርጅቶች ሙሉ ለሙሉ ወደ ህዝባቸው ለመውዘር ሞከሩ። በተለይ ኦህዴድ ብአዴን እጅግ አጠራጣሪ ድርጅት ነው። ብአዴን በጥንቃቄ ሊታይ የሚገባው ድርጅት ነው። ምክንያቱም ብአዴን እኮ ኤርትራውያኖች በጣም እጅግ ከባባድ ወንጀለኞች እኮ ያሉበት ድርጅት ነው። ብአዴንን ማመን እጅግ በጣም ከባድ ነው። የአማራው ክልል ህዝብ ብአዴንን ተወደደም ተጠላም ተሻግሮት ሊሄድ ነው የሚገባው። ብአዴን ጨው ለራስ ስትል ጣፍ ከህዝቡ እግር ስር ሊከተል እንጂ የሚገባው ይህ ህዝብ ደሙን ያፈሰሰውን ያስገደለ ያስጨበጨበውን እሱ እግሩን ሊከተል አይገባም። ብአዴን አጠራጣሪ ነው። ኦሮሚያ ከመንግስት ፖሊስ ጋር መጋጨቱን አሳየ ብለን ገምተናል። የወያነ ስርዓት በነበረበት መሄድ ስላልቻለ፣ አመፁ ስለተጣጧፈ፣ በርካታ ህዝብ ገደለ፣ በርካቶችን አቆሰለ፣ በርካቶችን ለስደት አበቃ።
የበርካታ የትግራይ ተወላጆች ንብረት ወደመ፣ በርካታ የትግራይ ተወላጆች ተሰደዱ። ይህ የዘር የቅኝ ግዛት አባቤ መልሶ ባቡ የትግራይ ተወላጆችን እያሳደደ መንደፍ ጀመረ። አማራጭ ጠፋ። ስለዚህ ፖለቲካው ተወዛገበ። የጠቅላይ ሚኒስትሩን የመቀየር እንቅስቃሴ ተደረገ። የጠቅላይ ሚኒስትር ስልጣን ላይ ነበር ወይ ነው ዋናው አላማ። ይህን ሁሉ አላማ መጣበት ነው። ጠቅላይ ሚኒስትሩ ከወረዱ በኋላ የተወሰኑ እስረኞች በተለይ ዋና ዋና የኢትዮጵያ ሕዝብ እንዲፈቱለት እየጠየቀ የነበረው ቀና ያላቸው እስረኞች የፖለቲካ ምህዳሩን ለማስፋት በሚል በረድፍ እንዲወጡ ተደረገ። ጠቅላይ ሚኒስትሩ የስልጣን መልቀቂያ ያቀረበ፣ አስቸኳይ ጊዜ ታወጀ። ዋናው ጥያቄ ነው። የነጻነት ጥያቄ እየተጠየቀ ነው። የፖለቲካ ምህዳሩን እናስፋው እየተባለ ነው። ለህዝቡ ምላሽ ሰጠን ተብሎ እስረኞች እየተፈቱ ነው። በዚህ መካከል የስድስት ወር የአስቸኳይ ጊዜ አዋጅ ማወጅ የፖለቲካ ምህዳርን ማሰፋም፣ ህዝብ ለህዝብን ማያቀራረብም፣ ሙሉ ለሙሉ ኢትዮጵያውያኖችን ከማንኛውም እንቅስቃሴ ፖለቲካዊ እንቅስቃሴ ማገድ ነው። የታሰሩ ሰዎችን ፈተህ በበነጋው አስቸኳይ ጊዜ አዋጅ ማወጅ ምን ማለት ነው? አስቸኳይ ጊዜ አዋጅ ማለት ምን ማለት ነው? አስቸኳይ ጊዜ አዋጁ ቢጣስ ምንድን ነው የሚደረገው? ሰዎች ይገደላሉ። ተገድለው ማያውቁ የሰዎች ደም ይፈሳል። አንድም ደም ፈሶ ማያውቅበት ሀገር፣ ሰዎች ይታሰራሉ። አንድም ሰው ታስሮ የማያውቅበት ሀገር የሚደንቅ ነው። የኢትዮጵያ ሕዝብ እኮ ሁሉ እየተገደለ ነው። የኢትዮጵያ ሕዝብ እኮ በየሜዳው ላይ ደሙ እየፈሰሰ ነው። ጭራሽ የኢትዮጵያ ሕዝብ በዚህ አጋጣሚ መግለጽ የምፈልገው አስቸኳይ ጊዜ አዋጅ ስለሚባለው ጉዳይ ማውራት ማቆም እንዳለበት። አስቸኳይ ጊዜ አዋጅ የሚባል በእኛ ሀገር ውስጥ የለም። አዲስ የተደነገገ ትላንት ከትላንት ወደ የተደነገገ አስቸኳይ ጊዜ አዋጅ በኢትዮጵያ ውስጥ የለም። አስቸኳይ ጊዜ አዋጅ ወያኔ ስልጣን ላይ ከወጣበት ጊዜ ጀምሮ ተደንግቋል። ኢትዮጵያ ወያኔ የኢትዮጵያን ስልጣን ከያዘበት ጊዜ ጀምሮ በአስቸኳይ ጊዜ አዋጅ ውስጥ ነው ያለች። ይህንን እየጣሰን ህዝቡ መስዋዕትነት እየከፈለ ያለው። ስለዚህ አስቸኳይ ጊዜ አዋጅ ብሎ ሰው አዲስ ነገር ለመፍጠር ማለት ይህ ከወያኔ ጋር መተባበር ነው። የዜና አውታሮች አስቸኳይ ጊዜ አዋጅ ታወጀ ብለው አስቸኳይ ጊዜ አዋጅ ልዩ ነገር ይዞ እንደመጣ ልዩ አስፈራሪ እንደሆነ ለማድረግ መሞከር የህዝብን ትግል ማስተጓጎል ነው። አስቸኳይ ጊዜ አዋጁ ለራስ ብሎ ቤተ መንግስት ይሁን፣ እነሱ ለሚያደርጉት ነገር ይሁን። አስቸኳይ ጊዜ አዋጅ ማለት በተንቀሳቃስ ትገደላለህ፣ ሰላማዊ ሰልፍ ብታረግ ትታሰራለህ፣ ጥይት ይተኮስብሃል ነው። የትኛው ሰላማዊ ሰልፍ ላይ ነው ጥይት ያልተተኮሰው? በየትኛው ጊዜ ነው ኢትዮጵያውያኖች ሰላማዊ ሰልፍ አድርገው ጥያቄያቸውን ጠይቀው በሰላም የገቡት? ህጻናቶች እኮ ግንባራቸው በጥይት የሚበተልበት ሀገር ነው። ስለዚህ ይህ ሀገር እንዴት ነው አስቸኳይ ጊዜ አዋጅ ታወጀብን የሚባለው? አስቸኳይ ጊዜ አዋጅ ዛሬ ነው እንዴት ታወጀው ኢትዮጵያ ውስጥ? ይህንን ነገር የሚያራገቡ ሰዎች የወያኔን እድሜ ማራዘሚያ መርፌ እያመረቱ መሆኑን ሊያውቁ ይገባል። ጥሪ መልክታችንም ጭምር የኢትዮጵያ ጉዳይ እለት ከእለት አሳሳቢ እየሆነ መጥቷል። አሳሳቢነቱ በህዝብ ዘንድ መነጋገሪያን ብቻ ሳይሆን በዓለም ዘንድ ትኩረትንና ቀልብን እንዲስብ አድርጓል። የጠቅላይ ሚኒስትሩ ስልጣን መልቀቅ ተንተርሶ የአስቸኳይ ጊዜ መታወጁ ወያኔ በኢትዮጵያ ዕጣ ፈንታ ላይ ያለውን ህልውና ማንነቱን የመጨረሻ የደረሰበት ምዕራፉን ለኢትዮጵያ ህዝብ በጉልህ ያሳየ ሂደት ነው ብለን የምንደመድምበት ደረጃ ላይ ደርሰናል። ወያኔ ከኢትዮጵያ ህዝብ ጋር ተጣልቋል፣ ተራርቋል። ወያኔ የበላይነቱን ለኢትዮጵያ ህዝብ ማሳየት የተጀመረው አሁን አልነበረም፣ የአስቸኳይ ጊዜ በሚያውጅባቸው ሰዓቶች አልነበረም። የበላይነቱን የተቆጣጠረው ገና ኢትዮጵያን በቅኝ ግዛት መግዛት ከጀመረበት ከ83 ዓመተ ምህረት ግንቦት ወር ጀምሮ ነው። የበላይነቱ ኢትዮጵያ ላይ እየተንሰራፋ በምስራቅ አፍሪካ ላይ ትኩረት ሊስብ እየቻለ አምባገነን መሪ ለመሆን የበቃው የወያኔ ስርዓት በኢትዮጵያ ላይ የሚያደርሰው ደባና በደል የኢትዮጵያ ህዝብ እያንገበገበው እየበለጠ እንደ ኮሶ እየመረረው የመጣው ካለፉት ጥቂት ዓመታት ወዲህ ነው። መላው የሀገራችን ህዝብ በአጠቃላይ ወደምንለው ደረጃ ላይ የደረሰው በደል እያንገፈገፈው ስለመምጣቱ ነው። ይህ የበደሉ ግፍ የጠቅላይ ሚኒስትር መነሳትና መሾም አይደለም የኢትዮጵያ ህዝብ ዋናውና አንገብጋቢው ጥያቄው። የኢትዮጵያ ህዝብ
የለውጥ ጥያቄ ነበር እየጠየቀ የነበረው። ይህ የለውጥ ጥያቄን ለማፈንና የለውጥ ጥያቄን አቅጣጫ ለማስቀየር ቀድሞ እንደሚያደርጉት ሁሉ አንድ ድርጊት ይደረጋል፣ ያንን ድርጊት በሌላ ድርጊት እንዲሸፈን የማድረግ ባህሪ ነበራቸውና ወያኔዎች አሁንም ይህንን ትኩረት ወደ ሌላ አቅጣጫ ለማስያዝ ተብሎ የተደረገው ጠቅላይ ሚኒስትሩ እንዲነሳ ተደረገ። በጠቅላይ ሚኒስትሩ መነጋገር ዙሪያ እንደገና አስቸኳይ ጊዜ አዋጅ እንዲታወጅ ተደረገ። ክልሎች የራሳቸውን የሆነ ጥያቄ መጠየቅ ጀምረዋል። ወገንተኝነታቸው እስከ ድረስ ነው ብለን ባንገምትም የኦሮሚያ ክልል ከህዝቡ ጎን ነው ብለን እኛም አምነን ገምተናል። የአማራ ህዝብ ሙሉ ለሙሉ ባይሆንም ጥቂቱ የአማራ ባለስልጣን ከህዝብ ጎን ተሰልፈዋል ብለን እናምናለን። ግን ይህንን የትብብር መድረክ ለማክሸፍ ወያኔ የራሱን ጥረትና ንድፍ ተግባራዊ ለማድረግ እየተንቀሳቀሰ እንዳለ ነው አሁን እየገመትን ያለ ነው። ግን ተወደደም ተጠላም የኢትዮጵያ ህዝብ ለውጥ እየጠየቀ ነው። ቀድሞም በአስቸኳይ አዋጅ እጅ ስር ነው ያለው የኢትዮጵያ ህዝብ። አሁንም ይህ አዋጅ መታወጁ በኢትዮጵያውያን ላይ የሚያመጣው የለውጥ ጫና የለም ነው። የተወሰኑ የአውሮፓ ህብረትና የአሜሪካ መንግስታት ይህን ጉዳይ አውግዘውታል። የአስቸኳይ ጊዜ አዋጁን ማውገዝ አይደለም፣ ከኢትዮጵያ መንግስት ጋር ያለውን አምባገነንነት በግልጽና በጉልህ ያውቁታል። እነዚህ ሀገራት ለምንድነው የትብብር መንፈግ ለዚህ ስርዓት የማያቀርቡት ነው ጥያቄያችን ሊሆን የሚገባው። ለምንድን ነው የሚተባበሩት? በተለያየ ጉዳይ ላይ ይተባበሩታል፣ አምባገነንነቱንም አንስተው ይነጋገራሉ። ግን ለኢትዮጵያ ህዝብ ለውጥ ሊያመጣ የሚችል አንድ ነገር ለምን ቀርጸው ማስተላለፍ አልፈለጉም ነው ጥያቄያችን ሊሆን የሚገባው እንጂ የአስቸኳይ ጊዜ አዋጁ የተደነገገው አሁን አይደለም፣ ቀደም ብሎ ነው። ይህም የሀሳብ ማስቀየሪያ ሊሆን እንዲችል ጠቅላይ ሚኒስትሩን ከስልጣን ማንሳትና የአስቸኳይ ጊዜ አዋጅ ማውጣት ወያኔ አሁንም በኢትዮጵያ ህዝብ ላይ የበላይነቱን እንደገና አጉልብቶና አጠንክሮ ሊቀጥል ያሰበበት አንድ ምዕራፍ ነው ብለን ወደምንልበት ደረጃ ላይ አድርሶናል። ወያኔ በኢትዮጵያ ህዝብ ላይ ዳግመኛ የበላይነትን መቀዳጀት አይችልም። እንደው የበሉትን በልተው እንዳይሄዱ፣ እንደው ያገኙትን ሳያስቡ ሳያልሙ እንደ አጋጣሚ የተዘፈቁበትን የዘረፋ ተግባር ያካበቱትን ሀብት ለልጅ ልጆቻቸው የሚበቃ ዶላር በየአገሩ እንዳስቀመጡ እሱን እንዳይበሉ የኢትዮጵያ ህዝብ ደም እያያዛቸው ነው ነው የሚያሰኘው። የወያኔ አሁን ያለውን እንቅስቃሴ ስንመለከት መውጣት፣ ሌሎች ማስረከብና ከዚህ ከአቅም ከማይፈቅድላቸው ስልጣን እንደዚሁም መውረድ፣ እንደዚሁም ኢትዮጵያን ከማተራመስ መታቀብ የሚችሉበት ጊዜ ቢኖር እድላቸው ይሄ ነው። ኢትዮጵያን ማተራመስ አይችሉም። ኢትዮጵያን ማተራመስ ያሰቡበት ምክንያት ራሳቸውን ለማዳን ነው። ራሳቸውን ከተጠያቂነት ለማትረፍ ነው። ኢትዮጵያን አተራምሰው የኢትዮጵያ ጉዳይ በእርስ በርስ ግጭት እንዲፈታ በእርስ በርስ ግጭት እንዲታይ እንጂ የወያኔ በደል ያስከተለው የደም መፋሰስ፣ የወያኔ ቡድን ያስከተለው ዘርፊያ፣ የወያኔ ቡድን ለረጅም ዓመታት የፈጸመው የቅኝ ግዛት አገዛዝ ትኩረት እንዳይሰጠው ለማድረግ ያደረጉት እንቅስቃሴ ነው። ይህ ሞቷል። በአጠቃላይ የወያኔ ህይወት የሚያተርፍ የእርስ በርስ ግጭት በኢትዮጵያ ውስጥ አይኖርም። አራት ነጥብ። የወያኔን ችግር የሚፈታ የእርስ በርስ ግጭት አይኖርም በኢትዮጵያ ውስጥ። ለወያኔን እንቅልፍ የሚያስተኛ የእርስ በርስ ግጭት ወያኔን ዳር ሆኖ እሳቱን እንዲሞቅ የሚያደርግ የሚቀጣጠል እሳት ኢትዮጵያ ውስጥ የለም። አልቅቷል። ይህ የሰለጠነ ህዝብ ነው። የኢትዮጵያ ህዝብ በቋንቋና በብሔር የሚከሰት ግጭት የሚያስከትለውን አደጋ ከሌሎች ሀገሮች በመማር የነቃ ህዝብ ሆኗል። የወያኔ ስርዓት ኢትዮጵያውያኖችን ለማበጣበጥ ያሴረው ሴራ ህልም ሆኖ ቀርቷል። አራት ነጥብ። ስለዚህ አሁን ወያኔ አንድና አንድ አለኝ ብሎ የሚያስበው የኢትዮጵያን ህዝብ አበጣብጦ ዞር ማለት ነው። አይቻልም። ስለዚህ ዞር የሚልበት መንገድ ተዘግቷል ማለት ነው። አጠቃላይ ይህ አካሄዱ በኢትዮጵያውያኖች መመታቱን መክሸፉን ካረጋገጠ ስልጣኑን የሚያስረክብበት ለኢትዮጵያ ዘንድ ተሰሚ የሆነ ዜጋ ተሰሚ የሆነ
ተፈላጊ ሆነና ዮንታን ያገኘ ድርጅትን መርጦ አድነኝ ብሎ እግስር መወተፍ ብቻና ብቻ ነው የሚያዋጥ። ከዛ በተረፈ ትግሬዎች ተሰበሰቡ፣ ትግሬዎች ተባረሩ። በጋሎን ወጥ ትቀቅር የነበረች በኢትዮጵያ ውስጥ ማንም የማይደርስባት ኢንቨስተር ባለትልልቅ ህንፃ ከፍተኛ የኮንትሮባንድ ንግድ አንቀሳቃሽ ሆና የምትሰራው የምትፈጥረው የምትሆነውን አሳጥቷታል። እሷን አባረርኩ እሷን አነሳ እያሉ በኢትዮጵያ ህዝብ ላይ ማሾፍ ዋጋ የሌለው ሆኗል። እኛ ወያኔዎች በአጠቃላይ ከምንም የተነሱ ከዛ ከደረቅ ጠለቅ ደመነጮ ከኤርትራ ገንጣይ ቡድኖች የተላኩ ወንበዴዎች መሆናቸውን በአለፈው ስርዓትም እናውቃለን፣ አሁንም እናውቃለን። ወያኔዎች በምንም ሁኔታ ከወንብድና ያልጡ ወንበዴዎች ናቸው። እነዚህ ወንበዴዎች አገሪቷን አምሰዋል። እነዚህ ወንበዴዎች አገሪቷን አተራምሰዋል። እነዚህ ወንበዴዎች በወንብድና ተግባራቸው ኢትዮጵያውያኖችን ለማቃቃር ከፍተኛ ጥረት አድርገዋል። የኢትዮጵያውያኖችንም ህይወት ቀጥፈዋል። ስለዚህ ኢትዮጵያ በኢትዮጵያውያኖች ልትተዳደር ይገባል። የመጀመሪያው ነው። ኢትዮጵያ ወደ ኢትዮጵያውያኖች ልትመለስ ይገባል። ትልቁና ዋነኛው ጥያቄ ነው። አሁን ኢትዮጵያን ማን ይግዛት? ኢትዮጵያን ማን ያስተዳድራት? የደቡብ ክልል ፕሬዚዳንት፣ የኦህዴድ ፕሬዚዳንት፣ የብአዴን ፕሬዚዳንት እየተባለ ኢትዮጵያውያኖች መቀለጃ ልንሆን አይገባም። ወያኔ ለ27 ዓመት ኢትዮጵያዊ ሳይሆን ከኤርትራዊ የሻቢያ ቡድን ተገዝቶ ኢትዮጵያን ሲያተራምስ ቆይቷል። ራከ ወያኔ፣ አንተ ኢትዮጵያዊነት ስሜት የሌለህ ቡድን ነህ፣ ወንበዴ ቡድን ነህ፣ ኢትዮጵያችንን አታተራምስ ብለን በምንጠይቀው ጊዜ እናንተ የሻቢያ ቀጠረኞች ይለናል። እጅግ በጣም የሚደንቅ ነው። ኢትዮጵያውያኖች ያስተናገድነው ነገር እኮ የሚገርም ለታሪክ በታሪክ ተጽፎ የማያልቅ በታሪክ ተዘክሮ የማይበቃው ጎድ ነው። የኢትዮጵያ ህዝብ የተሸከመው የኤርትራ ቡድን አደራጀው። የኤርትራው ቡድን የሻቢያ ቡድን የግደፍ ቡድን አስታጠቀው፣ ሰንቆን ሰነቀለትና ወደ ኢትዮጵያ ኢትዮጵያን እንዲያተራምስ ላከው። እንደ አጋጣሚ እንደ እቁብ የኢትዮጵያ ስልጣን ወጣለት። ኢትዮጵያን አታተራምሱ ስንለው እናንተ የሻቢያ ተላላኪዎች ይለናል። ሻቢያ የሚባለው ቡድን በፍጹም አናውቀው። ሻቢያ የሚባለው ቡድን የኢትዮጵያ ጠላት መሆኑን የምናውቀው ኢሳያስ አፈወርቅ የሚመራው ቡድን ለኢትዮጵያ መተራመስ ምክንያት መሆኑን ነው የምናውቀው። ኢሳያስ አፈወርቅ የሚባለው ቡድን ኢትዮጵያውያኖችን ለድንበር ለወደባችን ብለው በርካታ የተሰለፉ ወጣቶችን እንደበላ ነው የምናውቀው። ኢሳያስ አፈወርቅ የሚባለው ቡድን ኢትዮጵያ ላይ የቋንቋን መሰረት ያደረገ ፌዴራሊዝም እንዲቋቋም ከፍተኛውን ስራ መስራቱን ነው የምናውቀው። ደመኛ ካለን ኢትዮጵያውያኖች፣ ጠላት ካለን ኢትዮጵያውያኖች፣ ምቀኛ ካለን ኢትዮጵያውያኖች የመጀመሪያው የሻቢያው ቡድን። ዛሬ እኮ መለስ ዜናዊና ቡድኖቹ እኮ እናንተ የሻቢያ ተላላኪዎች ይሉናል፣ ለኢትዮጵያ ነጻነት የምንታገልን ሰዎች። ዛሬ እኮ በኢትዮጵያ ውስጥ የሚታገሉ ለኢትዮጵያ ነጻነት የሚዋደቁ ኢትዮጵያ በዲሞክራሲ መተዳደር አለባት፣ ፍትህ ሊከበር ይገባል፣ ሰብአዊ መብታችን ሊረጋገጥ ይገባል፣ ዜግነታችን ሊታወቅና ሊከበር ይገባል፣ ኢትዮጵያ የእኛ መሆኗ ሊረጋገጥ ይገባል ብለው ማንኛውንም መስዋዕትነት የሚከፍሉ አካላቶች የሻቢያ ቅጥረኛ ከሻቢያ ተልከው የመጡ በሚል ነው ፍርድ ቤት እንኳን የሚቆሙትና የምናየው። እጅግ በጣም የሚያሳዝን እጅግ በጣም የሚያሳዝን። የሚገድሉን እነሱ ናቸው፣ የሚያስገድሉን እነሱ ናቸው። እንደዚሁም አረ ሞትን በቃ እንሞት ስንል የዛው የገዳዮቹ ተላላኪ ናቸው ይሉናል። እንዴት አደርገን ነው ለገዳያችን የምንላላከው? እንዴት አደርገን ነው ለጠላታችን የምንላላከው? እንዴት አደርገን ነው ከደመኛ ጠላታችን ጋር ወዳጅ ናቸው የምንባለው ወይስ ወዳጅነት የምንመሰርተው? እጅግ በጣም የሚያሳዝን። ይህ ለኢትዮጵያ ህዝብ ያለው ንቀት ነው። የኢትዮጵያ ነው ሊነቃ ይገባል። ይህንን ተመልክቶ ዝም ይላል። 95% የሻቢያ ተላላኪ ይመስላል። የወያኔ ስርዓት የሻቢያ ተላላኪ በማለቱ ብቻ ኢትዮጵያውያኖቹ ኢትዮጵያን በእጅ በነቂስ ወጥተው ሻቢያ ለእኛ ጠላታችን ነው ይሉ በተገባ ነበር። ኢትዮጵያውያኖች፣ ማንኛውም ተቃዋሚ ፓርቲ አባላቶች፣ በምንም ሁኔታ ኢትዮጵያውያን የሆኑ አካላቶች በሻቢያ ሊከሰሱና በሻቢያ ስም ሊጠሩ አይገባም ብሎ ሊቃወም በተገባ ነበር። ኢትዮጵያ ውስጥ አሁን ጋዜጣ የለም። ኢትዮጵያ ውስጥ አሁን መጽሔት የለም። ኢትዮጵያ ውስጥ ጠንካራ የፖለቲካ ፓርቲ የለም። ኢትዮጵያ ውስጥ የምናየው የሚታየው ነገር በአጠቃላይ ጨለማ ነው። ወያኔ ይህንም ሁሉንም ሽባ አድርጎታል። ምክንያቱም ህዝቡ አንገቱን ደፍቶ እየተገዛለት ነበር። የወያኔን ስርዓት ያንገዳገደው፣ የወያኔን ስርዓት ያወዛገበው፣ የወያኔን ስርዓት የሚይዘው የሚጨብጠውን ያሳጠውና
ትንሽ መሆኑን ሁሉ ያረጋገጠው ኢትዮጵያውያኖች ወያኔ ትንሽ መሆኗን እንዲገነዘቡ ያደረገው የቄሮ ትግል ነው። ይህንን ለሌላ ወስደን የምንሰጥበት ምክንያት ነው። በአማራ በኦሮሞ ያሉ ወጣቶች ያደረጉት ተጋድሎ ነው። ነገም ዛሬም ሊቀጥል ይገባል። ወደ ዋናው ጉዳይ ስንመለስ ጠቅላይ ሚኒስትሩ ተሰናበቱ ተባለ። እጅግ በጣም የሚያሳዝን ነው። ከዚህ ቀደም የተሾመውን ፕሬዚዳንት የምናስታውሰው ነው። መቆምም አይችል፣ መቀመጥም አይችል፣ መተኛትም አይችል። ሁሉም ነገር የጨነቀው፣ ሁሉም ነገር የከበደው በሽተኛ፣ ህመምተኛ፣ የድህ ባለጸጋ፣ መናገር ጉዳዮችን ማስረዳት የማይችልን ሰው አምጥተው ፕሬዚዳንት አደረጉልን። ለምን? ለዚህ ህዝብ ይህም ሲበዛበት ነው። የነመለስ ዜናዊ ቁም እየሳቁ ንቀታቸው። ፕሬዚዳንት ሊሆን የሚገባው ሰው መወሰን የሚችል ባለው ደረጃ ባለው ስልጣን ላይ ስልጣኑን ሊጠቀም የሚችል ሰው ነው መሆን ያለበት። እንደው የሚያውቀው ከማለት ይልቅ ግርማ ወልደ ጊዮርጊስን የሚያስታውስ ካለ በጣም የሚያሳዝን ነው። በሽተኛ፣ ህመምተኛ ሐኪሞች ካጠገቡ ሊለዩት የማይገባውን ሰው ትጓስ ያስቀመጠው እውነት ፕሬዚዳንት የሚሆናት ይቺ ሀገር ሰው አታ ነው። ፕሬዚዳንት ለኢትዮጵያ ፕሬዚዳንት የሚሆን ሰው በኢትዮጵያ ውስጥ ስለሌለ ነው። ያሳዝናል። ይህ ሲበዛባቸው ነው። ለእናንተ ነው። ከዛ በኋላ ምክትል ጠቅላይ ሚኒስትር አድርጎ ያስቀመጠው ኃይለማርያም ደሳለኝ ነው። ኃይለማርያም ደሳለኝ በሲዳማው ጭፍጨፋ ሙሉ ለሙሉ 100% እጁ ያለበት በርካታ ሲዳማዎችን ያስጨፈጨፈ እጁ በደም የተጨማለቀ አውሬ ግለሰብ ነው። ለሆዱ አደረ ሎሌ ታዛዥ የሆነ ሰው ነው። ይህ ሰው ብዙ ህዝብ ከጨፈጨፈ በኋላ ነው አረ አልቻልኳቸው ህዝቡ ሲጠነከር አልቻልኩም አለው። መለስ ዜናዊ ችግር የለውም ወደ እኔ ትመጣለህ አመጣው። በጠቅላይ ሚኒስትር ቢሮ ያው ምክትል ጠቅላይ ሚኒስትር እስካሁን ደረሰ። መለስ ዜናዊ እሱን ምክትል ጠቅላይ ሚኒስትር ያደረገው ሞት አለው ብሎ አይደለም። እሱን የኢህአዴግ ምክትል ሊቀመንበር ያደረገው እኔ መሞቻ ይደርሷል ብሎ አይደለም። መለስ ዜናዊ ኢትዮጵያን ሳላጠፋ እሞታለሁ ብሎ አስቧል። የኢትዮጵያን ያሰበሰ ግጭት ኢትዮጵያ ውስጥ የተጫረውን እሳት ራቅ ብሎ ሳይሞቅ ህይወቴ ያልፋል ብሎ ጠርጥሮ አያውቅም። እንኳን እሱ ገብረ አበሮቹ ነገር ግን ሞተ። ይህ እድል ወደ ኃይለማርያም ደሳለኝ መጣ። ኃይለማርያም ደሳለኝ እስኪናስረው ለጠቅላይ ሚኒስትርነት ዝግጁ ነበር። ጠቅላይ ሚኒስትር ሆናለሁ ብሎ አስቦ ያውቃሉ? ለጠቅላይ ሚኒስትርነት ብቃት አለኝ ብሎ ያስባሉ? ስለዚህ ይህ ጠቅላይ ሚኒስትር ስልጣን ላይ ሲወጣ በርካታ ረዳቶች ተሾሙለት። ለምን? የምናስታውሰው ኢትዮጵያውያኖች ወደትም እኮ መሸሽ አንችልም። እናስታውሰው። በጠቅላይ ሚኒስትር ቢሮ የእንደዚህ እንደዚህ ዘርፍ ኃላፊ፣ በምክትል ጠቅላይ ሚኒስትር ማድረግ የእንደዚህ ጉዳይ ተጠሪ፣ በምክትል ጠቅላይ ሚኒስትር የእንደዚህ ጉዳይ አስፈጻሚ፣ በምክትል ጠቅላይ ሚኒስትር ማድረግ ስንቱን እንጥረው። በምክትል ጠቅላይ ሚኒስትር ማድረግ ዙሪያው ተወረረ። መለስ ዜናዊ እያለ ለምንድን ነው በምክትል ጠቅላይ ሚኒስትር ማድረግ እንደዚህ አይነት ጉዳይ አስፈጻሚ፣ በምክትል ጠቅላይ ሚኒስትር ማድረግ የእንደዚህ ጉዳይ ኃላፊ፣ በምክትል ጠቅላይ ሚኒስትር ማድረግ የእንደዚህ ጉዳይ ተጠሪ ተብሎ የተጠራ ክርከባ ሰምተን